No. Así, ah, Tares. Ay. Undine. Alla. Allora. Sema caso. Io una fever lascia grana pa. Fever. Ma? Fever? Yeah, I mean, io strano, ta calla ma c'è. Enten la gabano samon. Okay. Oh, yeah, na. ሹፌር ብትሆን ማለት ኒሞ አንተም ብትይዝ ያንተን መያዝ ፈልገን ነው። ኦ ማይ ጋድ ችግሩ ምን መሰለ፣ ምናልባት አም ሶሪ ቤቢ። አይ ኦኬ ኦኬ። ባለቤቴ አንድ ነው ጌነን። በእውነት አልተለመደም አደለ? ኢትስ ኦኬ። ኦ ማይ ጋድ ኖርማሊ ወንድና ሴት አይቶ የሚቀርባለ አይ ነው ጥልሽ ጥልይ ሚዜ ትሆነልኛል። ይኔ ሚዜም በዚሁ ሚዜ ላርግ በቃ እንደዚህ ሚዜ ሚዜ ሆነኝ። በእናት ሚዜ አጣሁ። እኔ ነጮች ማድረግ አያቅተኝም፣ ግን ያበሻ ነው የፈለግኩት። ሚዜ እንኳን ይከብደኛል በእናት። ኦኬ በቃ ድራይቭ ላደርጋችሁ እችላለሁ። በስራ ነው። ኦኬ በቃ ኢትስ ኦኬ። እኔ እንደውም ድራይቭ ማድረግ ራሱ ለእኔ በጣም ትልቅ ነገር ነው በእውነት። ላይክ የሆነ ጓደኞች ነገር የለውም እንዴ? ትንሽ እንደዚህ አለ አይደል? በቃ እንዲህ ሴት ጸባይ ያላቸው ወንዶች ምታካለ ወይ ጋር ምን ታቀካለ? ኦኬ ማለት ፊል አርግ ማለት ፐርሰናል ላይፍ ይሄ ነው። ትክክል። እኔ በሆነ ጥልሽ ግን አንተ በጣም ጥሩ ሰው ነው። ሲሪየስሊ አላቭ ዩ ሜን። ሪል ሲሪየስሊ ያ አላቭ ዩ ነው። ኦኬ ትክክል። አይ ነው በሰው ፕራይቬሲ ምንም ማንም አያገባውም፣ ግን ታውቃለህ ቶ ሚዚዮን ቶ እኔ ነጮች አሉ ጓደኞቼ፣ እነ ጀምስ አሉ ሂስ ፍሮም ናይጄሪያ ብት ኦ ማይ ጋድ ሂጋ ነው። ግን ለአንተ እንደዚህ አይነት ምን ብዬ ልንገር? ሂስ ሀት ሜን ጀምስ ዩዱ ቤምቦ ላስት ኔሙ ምን ያደርግላል? ኤኒዌይስ እሺ፣ በቃ ሰሞኑን ከባለቤቴ ጋር ተነጋግረን ፕሮግራሙ ስንት ሰዓት እንደሆነ ኦል ዲቴልስ ነግራለሁ። እሺ የእኔ ቆንጆ። ኦኬ አይ ባይ ባይ።